በቀጠናው ጠንካራና ዓለም አቀፍ ተጽዕኖዎችን መቋቋም የሚችል ኢኮኖሚ መገንባት በሚቻልባቸው ጉዳዮች ላይ እንዲሁም በምስራቅ አፍሪካ የፋይናንስ ዘርፍ ትስስር ለማጠናከር ልምድና ተመክሮ ለመለዋወጥና ለዓለም አቀፍና ቀጠናዊ ስጋቶች በጋራ መፍትሄ ለማበጀት የሚመክረው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ መካሄድ ጀምሯል። እድሎችን መክፈት፣ በምስራቅ አፍሪካ የወደፊት የፋይናንስ ሁኔታን የሚቀርጹ አቅሞችን ማሰስ የቀጠናዊ ጉባኤው መሪ ሀሳብ ነው። ጉባኤው በመጀመሪያ ቀን ውሎ ቀጠናዊ የፋይናንስ ትስስር መፍጠር በሚቻልባቸውና የፋይናንስ ስርዓትን ለውጭ ተቋማት ክፍት የማድረግ እድሎችና ፈተናዎች ላይ ያተኮሩ ጥናቶች ቀርበው ውይይት ተደርጎባቸዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረጓን አንስተው ይህም ለሀገር ምጣኔ ሀብታዊ እድገት ከፍ ያለ ጠቀሜታ እንደሚኖረው አብራርተዋል። The opening of Ethiopia's financial sector to foreign investors will be ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረጓ በዘርፉ ፈጠራና ውድድር እንዲጎለብት ያደርጋል። Within the financial sector This policy shift will allow ይህ የፖሊሲ ለውጥ ስመጥር ዓለም አቀፍ የፋይናንስ ተቋማት የካበተ ልምዳቸውንና ፈጠራ የታከለባቸው አገልግሎቶቻቸውን እንዲሁም አዲስ ካፒታል ይዘው ወደ ኢትዮጵያ እንዲመጡ ያግዛል። and global best practices በየአመቱ የሚካሄደው የምስራቅ አፍሪካ የፋይናንስ ጉባኤ ባለፉት አመታት ያካሄዳቸው ውይይቶች ሀገራት ፖሊሲያቸውን እንዲያስተካክሉ አዳዲስ አሰራሮችንም ተግባራዊ እንዲያደርጉ አስችሏል ብለው እንደሚያምኑም የዘርፉ ባለሙያዎች ተናግረዋል። በተለይም ኢትዮጵያ በርካታ ማሻሻያዎችን ተግባራዊ ያደረገች ስለመሆኑ አንስተዋል። The last time we were interacting with the members of the Ethiopian ባለፈው ጊዜ ከኢትዮጵያ የፋይናንስ ተቋማት መሪዎችና ተቆጣጣሪዎች ጋር ስንወያይ የነበሩ የፖሊሲ አቅጣጫዎች ካሁኑ በጣም ይለያሉ። ለምሳሌ በዚያን ጊዜ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረግ የማይታሰብ ነበር። አሁን ግን ዘርፉ ለውጭ ባለሀብቶች ክፍት ተደርጓል። ይህ ጥሩ ለውጥ ነው። የኔ ተቋም ናይሮቢ ሴኩሪቲ ኤክስቼንጅም ካለፈበት ልምድ በመነሳት በዚህ ወቅት ሊያጋጥሙ የሚችሉ ፈተናዎችንና እድሎችን ለዘርፉ ባለሙያዎች ያጋራል። ለምሳሌ መጀመሪያ ስንነጋገር የነበረው እኛ ስንጀምር ካፒታል ማርኬት ኢትዮጵያ ውስጥ አልነበረም። ውይይቱ የነበረው ክርክሩ የነበረው ኢትዮጵያ ያስፈልጋታል አያስፈልጋትም፣ ያስፈልጋታል አያስፈልጋትም፣ መከፈት አለበት የኢትዮጵያ ፋይናንስ ስርዓት ለውጭው ማደግ ያልቻለው የተዘጋ ስለሆነ ነው የሚል ክርክር ነበር። ወደ ተመልሳችሁ ብታዩት አሁን እነዛ ሁሉ ኮንቨርሴሽኖች ላይ እንደዚህ አይነት ውይይቶች የየራሳቸውን ሼፕ የማድረግ ሚና አላቸው። ኢንሹራንሱን የሚመራው አካል ራሱን የቻለ መሆን አለበት ብለን ለረጅም ጊዜ እንቅስቃሴ እናደርግ ነበረ። በተለይ ሳሚቱ ከተጀመረበት ጊዜ ጀምሮ የተለያዩ አገር ጥናቶችን በማምጣት ተግባራዊ እንዲደረግ ኢንዲፔንደንት ሆኖ ራሱን ችሎ እንዲወጣ ብዙ ጥረቶች ይደረጉ ነበረ እና ይሄ ይደረግ የነበረው በዚሁ ሰሚት ይደረግ የነበረው ግፊት ፍሬ አፍርቶ አሁን ብሔራዊ ባንክ ኢኒሽቲቭን ወስዶ አዲስ ኮሚሽን የሚመራ ኮሚሽን ለማቋቋም በሂደት ላይ ነው ያለው። የዘንድሮን አመታዊ ጉባኤ አይካፒታል ኢንስቲትዩት፣ አዲስ አበባ ዩኒቨርሲቲ እና ናይሮቢ ሴኩሪቲ ኤክስቼንጅ በጋራ ያዘጋጁት ሲሆን የምጣኔ ሀብት ባለሙያዎች፣ የቴክኖሎጂ አቅራቢዎች እና የምስራቅ አፍሪካ የፋይናንስ ተቋማት መሪዎች ተገኝተውበታል።